ሰላም የተከበራችሁ ተመልካቾቻችን በየሳምንቱ በዚህ ሰዓት እየተዘጋጀ ወደ እናንተ የሚቀርበው ሰፊው መዳራውን ጀመረ። በዛሬው የሰፊው መዳር መሰናዶአችን እንደ ረሰ ጉዳይ ይዤ ቀረብኩት። እንደሚታወቀው በባለፈው ሳምንት ላይ በፖለቲካ ፓርቲዎች መካከል የሚኖረውን ግንኙነት እንዲሁም በተናጠል የሚያደርጓቸውን እንቅስቃሴ የሚገዛ አሰራር ይፋ መሆኑ ይታወቃልና ይሄ የቃል ኪዳን ሰነድ የፖለቲካ ፓርቲዎች መፈራረማቸው ይታወቃል። እና የዛሬው ውይይት እንግዲህ ትኩረቱን የሚያደርገው በዚህ የፖለቲካ ፓርቲዎችን ያሰራር ሰነድ አንድ ላይ ስለያዘው የቃል ኪዳን ሰነድ ይሆናል። በዚህ ጉዳይ ላይ ከኔ ጋር ውይይት ለማድረግ ወደዚህ የመጡ እንግዶች አሉኝ። እንግዶቼን ላስተዋውቃችሁና ውይይቱን መንቀጥል ነው የሚሆነው። በዚህ በቀኝ በኩል የምትመለከቷቸው አቶ ቀጀላ መርዳሳ ይባላሉ። የኦሮሞ ነጻነት ግንባር የማዕከላዊ ኮሚቴ አባልና የህዝብ ግንኙነት ተጠሪ ናቸው። እንዲሁም ደግሞ በዚህ በስተግራይ በኩል የምትመለከቷቸው አቶ አብራ በቀለ ይባላሉ። የኢትዮጵያ ራዕይ ፓርቲ ተቀዳሚ ምክትል ፕሬዝዳንት ናቸው። እንግዶቼ ጥሪና ክብራችሁ እዚህ ድረስ ስለመጣችሁ እጅግ አድርጌ አመሰግናለሁ። ተመልካቾቻችን በመግቢያ ላይ ለመጥቀስ እንደሞከርኩት እንደሚታወቀው በሀገራችን ውስጥ ከመቶ በላይ የፖለቲካ ፓርቲዎች እንዳሉ ይታወቃል እና እነዚህ ከመቶ በላይ የሆኑ የፖለቲካ ፓርቲዎችን አንድ ላይ ሊገዛ የሚችል ገዢ ሀሳብን ማስቀመጣቸውን ደግሞ ከቅርብ ጊዜ ወዲህ ሰምተናል። አንድ እርምጃ መሄዳቸውን የሚያሳይ ይመስላል ይሄ ጉዳይና በዚህ ዙሪያ ላይ ነው እንግዲህ ውይይት የምናደርገው። ውይይቱን እየመራው ደግሞ ዘላለም ደረጃ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። ይህ ሰፊው ምህዳር ነው። ሰነዱ ላይ በጥልቀት እንነጋገርበታለን። ግን ከዛ በፊት የፖለቲካ ፓርቲዎች የምርጫ ሰሞንም ሊሆን ይችላል፣ ከምርጫ በፊትም እርስ በርስ ባለ ግንኙነት እንዲሁም ደግሞ ከገዢው ፓርቲ ጋር ባለ ግንኙነት እንደ ችግር ብዙ ጊዜ ይነሳ ነበር የምትሉት ነገር ምንድን ነው? እስኪ ከአቶ አብራ ልጀምር። ያው እንደ ፓርቲ ብቻ ሳይሆን በሀገር እንደ ሀገር እንደ ህዝብም ሲከሰቱ የነበሩ ችግሮች ናቸው። ችግሮቹን ማንሳት እጅግ በጣም ሰፊ ነው፣ ጊዜም ይጠይቃል። ግን አንኳር ሊባሉ የሚችሉ እንደ ፖለቲካ እንደ ፖለቲከኛም እንደ ፖለቲካ ፓርቲም ሊነሱ የሚገባቸው ጉዳዮች ነበሩ። የኢህአደግ ችግሮች ከመነሻው የተቋም ግንባታ ችግሮች ነበሩ። ሁሉንም ተቋማት በሞኖፖል የያዘ ነበር ኢህአደግ። እኛ የምናነሳውም የነበረ ይሄ ነው። የመከላከያ ሰራዊትን፣ የደህንነት ኃይልን፣ የፖሊስን አጠቃላይ በሞኖፖል ጠቅልሎ የያዘ ስርዓት ነበር ኢህአዴግ ስርዓት። ኢህአዴግ ስርዓት ስል ከለውጥ በፊት በይበልጥ የነበረው አሁን ያለውን አንጻራዊ ለውጥ አይደለም። ይሄ ምን ፈጥሯል? ጭቆናን አመጣ። ለምን? የዲሞክራሲ ተቋማትን አልገነባም። በተቃራኒው ምኖችን እየገነባ መጣ። የተበላሹ አካሄዶችን ፈጠረ። በተቋማት ውስጥ ነጻና ገለልተኛ ሆኖ ሊቋቋሙ የሚገባቸው የሰራዊት ኃይሎች፣ ነጻና ገለልተኛ ሆኖ ሊቋቋሙ የሚገባቸው የደህንነትና የፖሊስ ሰራዊት ኃይሎችን በረዥሙ እጆች ሰብስቦ ወሰዳቸው፣ ተጽዕኖ ፈጠረባቸው። እነሱ ደግሞ ቀጥታ በሙሉ ወገንተኝነት ለሀገርና ለህዝብ በእኩልነት ሊያገለግሉ የሚገባቸው ሆኖ ሳለ 100% የኢህአዴግን ድምፅ ብቻ እየሰሙ ህዝብን ይጨቁኑ ነበር። የመናገር፣ የመጻፍ፣ የማንበብ፣ የመደራጀትም መብት ለስሙ የተከፈተች ብትሆንም የመደራጀትም መብት እስከ መንፈቅ ደርሰዋል። ሰዎች ይታሰሩ ነበረ። ይህንን ማውራት ለቀባሪው ማርዳት ነው ለህዝቡ የሚሆነው። እጅግ በጣም ጭቆናዎች ነበሩ። እኛ የምናነሳቸው ተቋማትን እንደ ተቋም ነፃ ልታደርጉ ይገባል። ተቋማቶች ወይም የመከላከያ ሰራዊት ሊሆን ይችላል። ለምሳሌ ያ የመከላከያ ሰራዊት ኃይል የእናንተ አይደለም። እናት አባቶቻችን ከድሃ መቀነታቸው ፈተው ገንዘብ ሰጥተው ደሞዝ ከፍለው አገር እንዲጠብቅላቸው ሰላምን እንዲያረጋግጥላቸው ያስቀመጡ ወይንም የገነቡት ተቋም ነው እያል ነበር ስንከራከር ነበር። ምናልባት ግን እንደው አሁን የፖለቲካ ፓርቲዎችን ስናነሳ ዞሮ ዞሮ ከምርጫ ጋር የሚገናኝባቸው በርካታ ነገሮች ይኖራሉ እና እንዲሁ ነገሩን ለማጥበብ ያህል ፓርቲ ከምርጫ ጋር ለምሳሌ የእናንተ ፓርቲ ሊሆን ይችላል፣ ሌሎች ተቃዋሚ ፓርቲዎችም ሊሆን ይችላሉ። በምርጫ ሰሞን እርስ በርስም ባለ ሁሌ ነገሮች ስሙዝ እንዳልሆኑ እንሰማለን እና ከገዢውም ፓርቲ ጋር በተገናኘ ያሉ ነገሮች ምንድን ናቸው? ያው እንደምናውቀው ኢህአዴግ በአምባገነንነቱ ምርጫዎቹን ሰብስቦ ድምፆቹን ሰብስቦ ወስደዋል። ዲሞክራሲ ምህዳሩም ሰፊና ብቃት የሌለው ወይንም ዜሮ በሚባል ደረጃ ስለነበረ በምርጫ የሚሳተፉ ኃይሎች እንደው ለታይታ እኛንም ጨምሮ ለታይታ ካልሆነ በስተቀር ምርጫውን እንደማናሸንፍም እያወቅን የገባንበት ሁኔታዎች ነበሩ። ሌሎቹም መንካት አይሁን እንጂ
ለሚደረግ አንዳንድ ፓርቲዎች ለሚደረጉላቸው ደራጎት ወይም ድጎማዎችን ታሳቢ በማድረግ የምርጫ የሚሳተፉ ኃይሎች ነበሩ። ምርጫና መንግስት መንግስት እንደ ተቋም ምርጫን የማካሄድ ግዴታ አለበት። ፓርቲዎች ደግሞ የራሳቸውን ፖለቲካ ፕሮግራም የራሳቸውን አጀንዳ ይዘው መጥተው በህዝብ አስገምግመው ጥሩ ገበያ የማግኘት ያለ ማግኘት እድሉን መጠቀም ነበረባቸው። ይሄ እነዚህ ነገሮች ለታይታ ነበር ሲካሄዱ የነበሩት። እጅግ በጣም ብዙ በርካታ ፓርቲዎችም ውጪ ነበሩ። ዲሞክራሲያዊ መብታቸውን ተጠቅመው ትንሽ ጭላንጭል የነበረችውን ዲሞክራሲያዊ መብት ተጠቅመው ወደ ምርጫ የመጡ ሰዎች እንዳየነው በዜሮ ተባስተው ነው የወጡት ከምርጫው። ለምን? ሙሉ በሙሉ ያደረገ ምርጫውን እንደተቆጣጠረ ማን ነው መቀመጫውን እንደተቆጣጠረ ምናቀው ነገር ስለነበረ ማለት ነው። እሺ፣ እጅግ አድርጌ አመሰግናለሁ። እንግዲህ የመጀመሪያውን ጥያቄ ለአቶ አብራ ያቀረብኩበት ምክንያት ሀገር ውስጥ ሆኖ ሲታገሉ የነበሩ ነው። የኦሮሞ ነጻነት ግንባር ደግሞ በውጭ እንደነበር ይታወቃል። ከዛም በመነሳት ነው ይሄን ያረኩትና እንደው ግን እንደናንተስ እንደ ድርጅት ደግሞ ያያችሁት ነገር ምንድነው? አመሰግናለሁ። እኔም ይሄንኑ ለማለት ነበር፣ ከዚህ ልጀምር ነበር አልነበረበትም ለማለት። ሆኖም ግን በዚህ ሀገር ውስጥ ለመጀመሪያ ጊዜ በምርጫ የተሳተፈ የኦሮሞ ነጻነት ግንባር ነበር። በ1983 የስናፕ ኢሌክሽን የሚባል ነበረ፣ ጊዜያዊ በክልልም በአዲስ አበባም ነበር በዛን ጊዜ። ያኔ የምርጫ ኮሚሽን ተቋቁሞ አሁን የብሔራዊ ምርጫ ቦርድ ያለበት መስሪያ ቤት ውስጥ ከኦሮሞ ነጻነት ግንባር የተወከሉ ከሌሎችም ፓርቲዎች የተወከሉ ከኢህአዴግም የተወከሉ ሰዎች አንድ ላይ መጥተው የምርጫ ኮሚሽን አቋቁመው ነበር። ተቋማዊ ለማድረግም የመጀመሪያዎቹ ነበር። ነገር ግን ያው የህወሓት የኢህአዴግ ጸባይ በዛን ጊዜም ከቅርብ ጊዜ ድረስ የሚታወቅ ነው። በተቋም የምርጫ ሂደት ህጎቹ ከሚፈቅዱት አካሄዶች ከሚፈቅዱት ውጪ አካባቢዎችን በመቆጣጠር በሰራዊት አብዛኛውን የኢትዮጵያ ክልል የተቆጣጠረው የኢህአዴግ ሰራዊት ነበር ደርግ ሲወድቅ። ያንን መዋቅር ተጠቅሞ የምርጫ ካርዶች እና ምዝገባዎች በትክክል እንዳይካሄዱ በአብዛኛው በተለይ በኦሮሚያ በተለይም ደግሞ የኦሮሞ ነጻነት ግንባር ሲንቀሳቀስባቸው በነበረበት አካባቢ እንደ ምዕራብ ወለጋ፣ ሐረርጌ፣ ባሌ ላይ ፍጹም የምዝገባ እንዳይካሄድ አዲስ አበባ ውስጥም ሰው እስከ ማባረር ለምርጫ ለመመዝገብ የሚሄዱትን ሰዎች እስከ ማባረር ድረስ የተካሄደበት ነበር በዛን ጊዜ። በሁለተኛው በተለይ የአካባቢ ምርጫ የአካባቢ መንግስታትን ለማቋቋም ስኬጁል ደሆነ ነበር። በሰኔ ላይ ነበር 1992 በፈረንጆች በ84 ማለት ነው። ዝግጅት እየተደረገ እንግዲህ እነዚህ ምርጫ በትክክል እንዳይካሄድ በተለይም በኦሮሞ ነጻነት ግንባር ላይ ጫናዎች ነበሩ። እጩዎችን የማሰር ነበረ፣ ቢሮዎችን የመዝጋት፣ ካድሮቻችንን የማሰር የመግደልም ሁኔታ ነበር። እጩዎች የተገደሉበት ሁኔታ ነበር። ለምርጫ የታጨሰው የተገደለበት ነበር። ብዙዎቹ ችግር ውስጥ ነበሩ። በዚህ እንግዲህ ይህን ምርጫ እንሳተፍ አንሳተፍ፣ በዚህ መልክ ተሳትፈንስ ምን ሊመጣ ነው? ዝም ብለን የኢህአዴግ አጃቢ ከመሆን በስተቀር ምንም ፋይዳ የለውም ከሚል ውሳኔ ላይ ደርሰን ምርጫውን ቦይኮት አደረግን። እንዲራዘም ጠይቀን ነበር በዛን ጊዜ ፖስትፖንድ እንዲሆን ያሉ ችግሮች እንዲፈቱ ብለን ጠይቀን ያሉ ያው በተባለለት ጊዜ ነው የሚካሄደው ተባለ። በዛን ጊዜ እንግዲህ ቦይኮት አድርገን ወጣን። ስንወጣ ተገፍተን ወጣን። በዛው ሌላውን ከዛ በኋላ የመጡትን ምርጫዎች እንግዲህ ከውጭ ሆነን ድራማውን ማየት እንጂ ውስጥ ገብተን ተሳትፈን እንደዚህ አይነት በደል ደረሰብን ብለን የምንል ነገር የለም። ግን ብዙ ጉድለቶች እንዳሉት ደግሞ ይታያሉ። ዘርዝረን መጨረስን አንችልም። የሚዲያ አጠቃቀም፣ የመንግስት ሀብትና ስልጣንን እንደፈለጉ የመጠቀም፣ የመንግስት ሎጂስቲክ እንደ ልባቸው የመጠቀም፣ ማስፈራራት፣ በሰራዊት መጠቀም፣ የደህንነት አባላትን ማሰማራት፣ ማጭበርበር፣ ግዙፍ የሆነ ማጭበርበር እንደነበረ ግልጽ ነበር፣ ይታየን ነበር ማለት ነው። እንግዲህ ያው ችግሩን ለይተን ስናወጣው ነው
አሁን የተፈራረማችሁበትም ሰነድ ተቀሜታው በሚሻል ደረጃ ሊገባ ነው የሚችለውና እስቲ አሁን የተፈራረማችሁት የቃል ኪዳን ሰነድ እነዚህን ችግሮች ይቀርፋል ወይ? አንደኛ ነገር፣ ሌላኛው ነገር ደግሞ ምድረው አላማው ምንድነው? እስቲ ይሄኛውን ይመልሱልኝ። ከዚህ በፊት በርካታ ሰነዶችም ተፈራርመዋል ፓርቲዎች በነገራችን ላይ የኛም ፓርቲም እንደዚሁ። ለየት ያለው ነገር ምንድነው? አሁን በዚህ ቃል ኪዳን ሰነድ ውስጥ የተፈራረሙ ፓርቲዎች ኦልሞስት ሁሉም ማለት ይቻላል 107 ፓርቲዎች ያለው ትልቁ ተስፋና ፍላጎት ወይንም ደግሞ እድል ይፈጥራል ብለን እናስበው ወይንም ችግሮችን ይፈታል ብለን እናስበው የፓርቲዎች ሙሉ ፍቃድ መኖሩ ከሞላ ጎደል የተወሰነ ማንገራገር ያሳዩ ካልሆነ በስተቀር ሁሉም ፓርቲዎች አገር ውስጥ ያሉ በተጨባጭ ከምርጫ ቦርድ ዕውቅና የተሰጣቸው አሉ፣ ዕውቅና ያልተሰጣቸውና ኦን ፕሮሰስ ያሉ አሉ፣ በጉዳዩ በሂደት ላይ ያለ አለ። እነሱን ጨምሮ ነው 107 የሆነው። በሙሉ ፍቃዳቸው የተሳተፉበት ነበር። ከዛ በፊትም 1-4 ስብሰባዎች ተካሂዶ ነበር። ከዛም በላይ እንደ ኮሚቴ ተዋቅሮ እያንዳንዷን አንቀጽ ከአንቀጽ ገልጠን ያየንበት ነገር ነበር። በብዛቶቹ የጋራ መግባባት ላይ እንድንመጣ እድሎች ፈጥረዋል። ስለዚህ ይሄ ልዩ ነው ሊያስበለው ይችላል ከስካውን ከነበረው ማለት ነው። ለምን ሁሉም ካለምንም ጫና ኢሃድግ እንደ ኢሃድግ እንደ አንድ ፓርቲ ጆይን አድርጓል። እዚህ ውስጥ ከ107 ውስጥ አንዱ ኢሃድግ ነው። ኢሃድግ ሙሉ ፍላጎት አሳይቷል። በዚህ ላይ በጠቅላይ ሚኒስትሩ ነው ፊርማው የተካሄደው። አንዳንድ ድጅታዎች ቢኖሩ በርግጥ ፍላጎታችን ቢሆን መልካም ነበር ከዚህም በተሻለ ሁኔታ። ግን ኢሃድግ ሙሉ ፍቃደኝነቱን ካሳየ የትኛውንም የፖለቲካ ፓርቲ በ107 ውስጥም ያለ ራሱንም ጨምሮ ማንንም ላይ ተጽዕኖ ባላሳደረ መልኩ ስለሆነ የተሰራው ለየት ያደርገዋል። ለምን ከዚህ በፊት የነበሩ ውሎች፣ ከዚህ በፊት የነበሩ ስምምነቶች፣ ከዚህ በፊት የነበሩ እንደዚህ አይነት መሰል እንቅስቃሴዎች በኢህአዴግ ተጽዕኖ ውስጥ ነበሩ። ኦኬ። እንደው ምናልባት ግን እንዲቀጥሉበት በዛ ኢህአዴግ ሙሉ ፈቃዱን አሳይቷል የሚል ነገር አንስተዋልና ጠቅላይ ሚኒስትሩ ፊርማ ፈርሟል ብዥታ ቢኖርም የሚል ነገር አለ። ምንድነው ያ ብዥታ? ያው ብዥታዋ ምንድነች? ኢህአዴግ እንደ ኢህአዴግ አለ ወይ የሚል እንደ ፖለቲከኛም እንጠይቃለን አንዳንዴ። ኢህአዴግ እንደ ኢህአዴግ አለ ወይ? አራት ፓርቲ ነው ኢህአዴግ የመሰረተው። የአራት መሰረታዊ ድርጅቶች ናቸው። በእነዚህ መሰረታዊ ድርጅቶች ውስጥ በይፋ የሚታይ ሌሎችንም አንዳንዴ የሚያስደነግጥ ያው እንደ መንግስት የሚገዛ ኃይል ስለሆነ አገርን በኃላፊነት የሚያስተዳድር ኃይል ስለሆነም ጭምር ወደንም ጠላንም ይሄ ስርዓት ነው አገሪቷን እየመራ ያለው። እነዚህ ኃይሎች አንድ እስከማይመስሉ ድረስ አንዱ ሌላ ጽንፍ ሌላው ሌላ ጽንፍ ይዞ በሚዲያ የሚነታረኩበት ሁኔታና ከዚህም ባለፈ መልኩ አንዱ በራሱ ሚዲያ እንደፈለገ የሚልበት አንዱ የራሱን ድንበር ሰራዊት የሚያዘጋጅበት አካሄዶች እኮ አሉ። የግልጽ ነው። እንደ ፖለቲከኛም ልንናገረውም የሚገባ ነገር ነው። ስለዚህ እንደ ኢህአዴግ ሳይሆን እንደ ድርጅት ቢመጡ ይበልጥ ብዥታውን ያጠራዋል ብዬ ስለማስብ ነው ብዥታውን ያነሳዋት። ለምን ጠቅላይ ሚኒስቴሩ ሊቀመንበር ነው፣ የአራቱም ድርጅት ሊቀመንበር ነው ኢህአዴግን የሚመሰርተው እና እሳቸው ፈርመዋል። በእሳቸው ላይ ያለን እምነት ምንም ብዥታ የለም በእሳቸው ላይ። ግን ግራ ቀኝ ያሉት አራት ድርጅቶችን በሙሉ ዴሊጌሽን አለው ወይ የሚል ብዥታ ስላለ ነው። አቶ ቀጀላ እስቲ አላማው ምንድን ነው ከሚለውን ጀምር እስቲ። በዋናነት ለዘመናት ትግሎች ሲደረጉ ነበር፣ የተለያዩ ጥያቄዎች ሲነሱ ነበር። እዚህ ሀገር ውስጥ የተለያዩ የፖለቲካ ድርጅቶች በተለያየ ጊዜ ተመስርተው የፖለቲካ ዓላማ አንግበው የሚንቀሳቀሱበት ጊዜ ነበረ እና አብዛኞቹ ጥያቄዎች እንግዲህ ፓርቲዎቹ የተለያዩ ቢሆኑ የሚያገናኛቸው ጉዳዮች አሉ። ለምሳሌ የዲሞክራሲ ጉዳይ ሁሉም የሚያነሳው ነው። ስለ ዲሞክራሲ የማያነሳ የለም። ስለ ህዝቦች ነጻነት፣ የፖለቲካ ነጻነት የማያነሳ የለም። ስለ ሲቪል ማህበራት ነጻነት የማያነሳ የለም። ኮመን የሆኑ ግራውንዶች አሉን። እንደገና ደግሞ በአንድ ሀገር ውስጥ አብረን ነው ያለ ነው። ሁሉም በአንድ ሀገር ውስጥ አብሮ ስለምንቀሳቀስ ከዚህ በፊት ሲካሄዱ የነበሩ ትግሎች አንዳንዴ እየተጨናገፉ አንዳንዴ ደግሞ ድሎችም እየተመዘገቡ ሲሄዱ ነበር። በዚህ ሂደት እንግዲህ ብዙ መስዋዕትም ተከፍሎበታል። እነዚህን ትግሎች ከዳር ለማድረስ ነው ዋናው ቁልፉ። ሰብሰብ አድርጎ
ወደ አንድ አቅጣጫ የምንሄድበት የተለያየ ሐሳብ የሚይዘን ማለት ነው። በጋራ ለመስራት ችግሮችን በጋራ ለመፍታት ያገር ጉዳዮች አሉ። ተላልቅ ዋና ዋና የሚባሉ ያገር ጉዳይ የሰላም ለምሳሌ ብሔራዊ ድንነት ጉዳይ የምርጫ ሂደት ተአማኒና ነጻ ለማድረግ ዲሞክራሲያዊ ለማድረግ እነዚህ የመሳሰሉት ኮመን የሆኑ ጉዳዮች ላይ በጋራ ለመስራት ነው። ለምሳሌ በሀገር ውስጥ አንዳንድ ብጥብጦች ወይም አላስፈላጊ የሆኑ የህዝብ ለህዝብ ግጭቶች እንዳይከሰቱ ከስነ ምግባር ጉድለት የተነሳ ከአቀራረብ ጉድለት የተነሳ ህዝብ ለህዝብ ግጭት እንዳይገባ ፓርቲዎችን በማከላቸው ያላግባብ እርስ በራሳቸው ላይ ያላስፈላጊ የሆኑ ጥላቻዎችን የጥላቻ ፕሮፓጋንዳዎችን ከመንዛት እንዲቆጠቡ አንዱ ሌላውን በማይሆን መልክ መሳል አላስፈላጊ በመሆኑ በሰለጠነ መንገድ ዘመናዊ በሆነ መንገድ በውይይት እና በዛው በተቀመጠው ህግ ማለት የጨዋታው ህግ ውስጥ ሆነን ያንዳንዱ ፓርቲ አራምዳለው የሚለውን ግልጽ የሆነ የፖለቲካ አቋሙን ብቻ እዛ ላይ ፎከስ አድርጎ ያንን ግብ ለማድረስ የሌሎችንም ደግሞ መብት ሳይነካ ሊበርቲ ሌላ እኔ የራሴን ነጻነት ሲኖረኝ ወይንም ሲፈልግ የሌላውን ነጻነት መጋፋት የለብኝም። የሌላውን ነጻነት ሳንገፋፋ የተቀመጡትም ህጎች አሉ። በተፈጥሮም እንዳገርም ህግ አለ። ሰው የሚተዳደርበት ህግ አለ። ህጎች የሰዎች የግለሰቦች የቡድኖች መብቶች ሳይሸራረፉ ሳይጓደሉ ያንዱ መብት ከፍ ብሎ ሌላው ደግሞ እንዲጎዳ ሳይደረግ እንዴት ተደርጎ አብረን ወደፊት መራመድ እንችላለን አብረን እንሰራለን የሚል የአሰራር ነው። የአካሄድ ስነ ምግባር ወይንም ስነ ስርዓት ደንብ ነው የተስማማ ነው። ከዛ ውጪ እንዳንወጣና በዛ መልክ እንድንሄድ በማከላችንም ችግሮች ሲፈጠሩ ደግሞ እንዴት አድርገን መፍታት እንዳለብን ነው። በጋራ መግባባት ላይ ነው በሁሉም ቅቡልነት ነው የተፈረመው። አሁን እንግዲህ 107 የተባሉት ሁሉም አልፈረሙም። እንዳየሁት ከሆነ ሲከታተል ነበር የናይፍልማ ፍርማውን አንዳንዶች ተዘለዋል። ምክንያቱም አልገቡም እዛ አደራሽ ውስጥ መጥተው አልገቡም። አቴንዳንሳቸው የለም አልተወሰደም። እዛ የሄዱት አቴንዳንስ የፈረሙት ብቻ ናቸው። ይሄንን ፍርማ የፈረሙት 107 ሁሉም የፈረሙ አይመስለኝም እንዳየሁት ከሆነ ማለት ነው። አላማዋ ላይ መጨረሻ ላይ ከአላማዎቹ ዝርዝር ተቀምጧል በዝርዝር። ከዛ ላይ አንድ ምናልባት እጅግ በጣም አስፈላጊ ነች ተብላ የተቀመጠች አንቀጽ አለች። እሱ ምንድነው? የመጪው ምርጫን በተመለከተ ነው። የጋራ ምክር ቤት አለ አሁንም መፍረሱ ኦፊሻሊ አልተነገረም። አሁን ያቋቋመን ያለነው አዲስ የጋራ ምክር ቤት ነው። ለምን? በጋራ ምክር ቤት ውስጥም ቀድሞ በነበረው ጋራ ምክር ቤት ውስጥም የነበሩ ፓርቲዎች እዚህ ውስጥም ስላሉ ኦፊሻሊ ባይፈርስም እንደ ፈረሰ ተደርጎ የተወሰደበት ሁኔታ አለ። ስለዚህ ፓርቲዎች ተቀራርበው እሳቸው እንዳሉት ቅድም ችግሮቻቸውን ለመፍታት ዛሬ የሚፈጠሩትን በነገራችን ላይ አሁን እየተፈጠሩ ያሉት እኮ የፓርቲዎች መጓተት ችግር ነው። ለምን? አንዱ አንዱን የመጎተት ችግር ወይንም አንዱ አንዱን ስትራቴጂካሊ ለማጥቃት የሚያደርገው እንቅስቃሴ ነው አገርና ህዝብ የሉና አደጋ ውስጥ የገቡበት ምክንያት። ስለዚህ ቀጣይ ደግሞ ከፊታችን ያለው ምርጫ ተቀምጧል። እሱ ምርጫ መሰረት ያደረገ አላማ ተቀምጦለታል። ምርጫው ፍጹም ሰላማዊ ዲሞክራሲያዊና ፍትሃዊ እንዲሆን የግድ ይሄ አደረጃጀት ተፈጥሮ ይሄ ቃል ኪዳን ሰነድ ተፈራርመን አደረጃጀት ፈጥረን ምክር ቤት ፈጥረን ችግሮቻችን ለህዝብ ሳይተርፉ እና ህዝብ አግኝቷቸው አደጋ ሳይፈጠር። ለምን? ፓርቲዎች የራሳቸው ፕሮግራሞች ይኖራቸዋል። የራሳቸው አጀንዳዎችን ሲያራምዱ ይሄ አጀንዳ ከአንዱ ፓርቲ ወደ አንዱ ፓርቲ ኢንትረስት ኮንፍሊክት ሊፈጥር ይችላል። የጥቅም ግጭቶች ሊፈጠሩ ይችላሉ። እነዚህን የጥቅም ግጭቶች ሊያስተናግድ የሚችል አንቀጽ ተቀምጦለታል። ለምን? ምርጫውን ሰላማዊና ፍታዊ ለማድረግ መንግስትም ፊት ለፊት ቃል በዶክተር አብይ ምክንያት ቃል ፊት ለፊት ተገብቷል። ፍታዊ ፍጹም ፍታዊ ዲሞክራሲያዊ እንዲሆን ምርጫው። ስለዚህ አንዱ አላማው ቀጣይ የሚመጣው ምርጫ የሚፈጥረው አደገኛን ሁኔታ
ለማስቀረጥ የታሰበም ጭምር ነው ከአላማዎቹ አንዱ። ኦኬ እንደው ግን ምናልባት አላማ ውስጥም ካለ የምርጫው ጉዳይ ከተነሳ ይቀር ይሄ ቃል ኪዳን ሰነድ መፈራረማቹ ምርጫው በተያዘለት ጊዜ ውስጥ መካሄዱን ማሳያ ነው? የምርጫው ስኬጁል ተደርጓል። ለምን ታይም ኢንተርቫሉን ተጠብቆ ወይንም ሰዓቱን ተጠብቆ የሚካሄድ ነው? ኢትዮጵያ ምርጫ ይታወቃል። አንዳንዴ እንደ ፖለቲከኛ ብቻ ሳይሆን እንደ አንድ ግለሰብም ሀገርን ከውጥረት ለማዳን የሚሰጡ መፍትሄዎች አሉ ብዬ አስባለሁ እንደራሴ። ምናልባት ጥቂት የፖለቲካ ፓርቲዎች የራሳቸውን ትርፍ ሊያዩበት ይችላሉ በመርጫው በፍጥነት በመካሄድ። አሁን እንደ ድርጅት አቋም ባይያዝበትም እንደ ግለሰብ ብናስቀምጠው ፕሪዮር ነገር አለ። ይሄን ቃል ኪዳን ሰነድ سنፈርም የዲሞክራሲ ምህዳሩን በበለጠ የሚያሰፋው እድሎች አሉ በሚል ነው እንጂ ምናልባት ምርጫውን በተቀመጠለት ሁኔታ ይካሄዳል የሚል እምነት ላይኖር ይችላል። ግን ምንድነው ሁሉም ፓርቲዎች የጥቅም ግጭቶቻቸውን ለህዝብ ጥቅም አሳልፈው ከሰጡ ሁሉም ፓርቲዎች የጥቅም ግጭቶቻቸው አሉ ቢያንስ የህዝብ ጥቅም ይበልጣል ብለው ካስቀመጡ ምርጫው በተታሰበለት ጊዜ ይካሄዳል። ምንም ችግር የለውም። እዚህ ላይ የተቀመጡ ነገሮች እነዚህ ፓርቲዎች በዚህ ቃል መሰረት የጥቅም ግጭቶቻቸውን አስቀርተው የህዝብን ጥቅም አስጠብቀው እንዲሄዱ ነው ቃልም የተገባቡት። ግን ይሄንን ቃል ተገበሩ ምርጫው ይካሄድ። ለምን ጥቅም ግጭቶች አሉ? አሁንም አንዱ ፓርቲ ወደዚህ ይጎትታል፣ አንዱም ወደዛ ወደ ራሱ ይጎትታል። ትልልቅ የሚፈጠሩን ጽንፎች ምርጫውም እንዳይካሄድ ያደርጓል። ቢካሄድ እንኳን አገር ላይ አደገኛ ሁኔታዎች እንዲፈጠሩ እድሎችን ይፈጥራል። ስለዚህ ይሄ ሰነድ በአግባቡ ከተጠቀምንበት ያስኬዳል። በአግባቡ ከተጠቀምንበት አይደለም ምርጫውንም ብዙ ነገሮች መስራት ያስችላል። ፓርቲዎቹም የተበተኑ ፓርቲዎቹም ወደ አንድ ተመሳሳይ አይዲዮሎጂ ያላቸው ፓርቲዎች ተመሳሳይ የፖለቲካ ፕሮግራም ያላቸው ብዙም እዚህ ሀገር ላይ 107 ተባለ እንጂ እኮ 107 አይዲዮሎጂ የለም። አይዲዮሎጂዎች እጅግ በጣም ጥቂቶች ናቸው ይታወቃሉ። ዓለምም የሚታወቅበት አለ። እነዚህ ልዩነታቸውን አጥብበው ለህዝብ እስከቆሙ ድረስ የመምጫው እድል ነው ይሄ። ለምን በደለጌት ተደርገው የሚቀመጡ ሰዎች አሉ እነዚህ እዚህ ውስጥ። ስለዚህ ይሄን መድል ይፈጥራል ብዬ አስባለሁ። እሺ እዚህ ላይ ማለት የሚፈልገው ምርጫ በጊዜው መካሄድ አለመካሄድ ገና በአጀንዳ ተይዞ ነው ያለው። አጀንዳ በርካታ አጀንዳዎች አሉ። ይሄ የፓርቲዎች ስብስብ ያስቀመጠው ባለፈው ከዚህ ዶክመንት በፊት አንድ የስብሰባ ስነ ስርዓት እና ደንብ የሚመለከት አንድ ዶክመንት ተፈራርመን ነበር። አንደኛው አጀንዳ ነበር እሱ። ይሄ ሁለተኛ አጀንዳ ማለት ነው። ይሄ ዶክመንት ራሱ እንደ አጀንዳ ተይዞ የአሰራር ስነ ስርዓት እና ደንብ ሰነድ ነው ይሄ እንጂ ስለ ምርጫ ጉዳይ እንደዚህ መካሄድ አለበት በዛን ጊዜ መካሄድ አለበት የምለው እዚህ ውስጥ አልተካተተም። እሱ ራስን የቻለ አጀንዳ ነው። ያን አጀንዳው ሲቀርብ መራዘምም አለበት መራዘም የለበትም የምለው እንከራከርና አዶፕት እናረጋለን ማለት ነው። ዛን ጊዜ እንደ ውሳኔ ገና የመጣ ነው እስከማስተዋውሰው። ሌሎች አጀንዳዎች ብዙ ነበሩ እንን ለማለት ፈልጋለሁ። ስለዚህ እንደው እዚህ ሰነዱ ላይ አንድ ስለ ምክር ቤቱ መብት ሳነብ ነበርና ለምሳሌ እንደዚህ አይነት የምርጫ ጉዳዮች ከተነሱ እዛው የፖለቲካ ፓርቲዎች እርሶ እንዳሉት ተከራክራችሁበት የተሻለ ሚዛን የደፋው ነገር የሚጸናበት ነው የሚሆነው። ያኔ መወሰንም መብት አለው ማለት ነው ይሄ ምክር ቤቱ አይደለም። በምርጫ ከምርጫ ጋር በተያያዙ ጉዳዮች ግጭት ካለ ሲፈጠር ያ የጋራ ምክር ቤቱ በመርጫ ጊዜ የሚከሰቱ ግጭቶች አሉ ኮንፍሊክትስ እነዛን ለመፍታት ያግዛል ይረዳል ነው እንጂ የምርጫ የሚካሄድበትን ጊዜ ይወስናል ማለት አይደለም። ኦኬ የዚህ ማንዴቱ የለውም አላፊ የምርጫ ጊዜውን የሚወስነው ይሄ ዶክመንት አይደለም። ገና ነው ቁጭ ብለን የፓርቲዎች ስብስብ ቁጭ ብሎ የሚወስነው የምንነጋገርበት ጉዳይ ይሆናል። እሱ ገና በአጀንዳ ተይዞ ነው ያለው። እሺ መልካም። የተነሳው ላይ ሀሳብ መጨመር ይችላሉ? እንደኔ ማለት ነው እንደ ፓርቲም የምርጫ ጉዳይ እጅግ በጣም አወዛጋቢ ጉዳይ ነው።
በወቅቱ ይሁን በወቅቱ አይሁን እኛ የተፈጠሩት የዲሞክራሲ ምህዳሮች በአግባቡ ከተጠቀምንበት ፓርቲዎች ድርጅቶች እንደ ድርጅት ከተጠቀምንበት ለደጋፊውና ለአባላቶቻችን ማስረስ ከተቻለ የሚጓተትበት ሁኔታ የለም ብዬ አስባለሁ። ግን ምንድነው እዚህ ጋር የሚፈጠሩ ችግሮችን ለመፍታት የተከባ ቃል ነው ይሄ ቃል የሚፈጠሩ ችግሮችን አንዱ ችግር ሁሉም ድርጅት የየራሱ አቋም ይኖረዋል። ለምሳሌ ምርጫው በጊዜ እንዲካሄድ የማይፈልጉ በቂ ዝግጅት ያስፈልጋል ያለውን አደጋ ሎጂካሊም ሎጂክ ባልሆነ መልኩ ሊያስረዱ የሚችሉ ድርጅቶች ሊመጡ ይችላሉ። በዛ ተቃራኒ ደግሞ አይደለም የራሳቸውን ቤኔፊት ካልኩሌት ብቻ አድርገው የሚመጡ ኃይሎችም ሊፈጠሩ ይችላሉ። ያ አተካራ የሚፈታበትም ነው ቀላል አይደለም። ያ አተካራ መነሳቱ ስለማይቀር ለምን እሳቸው እንዳስቀመጡት እንደ አጀንዳ ተይዟል በርካታ ጉዳዮች እንደ አጀንዳ ይያዛሉ። ይሄኛውን ያስቀደሙበት መጀመሪያ ቃል መግባቱ ወይንም በጋራ በአንድ ሐሳብ ተጠርንፎ ሐሳብን በዲሞክራሲያዊ መንገድ ለመግለጽ አመቺ እንዲሆን ይመስለኛል ይሄ ሰነድ የተዘጋጀው እንጂ ያኛው አጀንዳ መነሳቱ አይቀርም። በዛም ላይ ሰፊ አነታካሪ ጉዳዮች ይመጣሉ። ግን ብዙ ጊዜ ይሄንን ሰነድ አይተው ከሆነ ጥሩ የሚሆንበት መንገድ ምንድነው ፓርቲዎች ብዙ ናቸው በአንዳንድ ሰው ነው ምክር ቤት ላይ ዴሌጌት የሚደረጉት ወይንም የሚወከሉት እነዚህ ፓርቲዎች በተቻላቸው መጠን በሐሳብ ተፋጭተው የጋራ መግባባት ወይንም ኮንሰንሰስ ባለበት ሁኔታ ላይ ነው ብዙ ጊዜ ነገሮችን እንዲያልፉ የሚደረጉት። በጣም ነገሩ መወሰን ካልሌለበት በስተቀር በድምጽ ብልጫዎች አይካሄዱ መጨረሻ ላይ ግን ነገሮችን ግድ ማለፍና ማስኬድ ካለብህና ብዙዋኑ አክሰፕት የሚያደርገው ከሆነ በዚህ ኮንሰፕት እንዲነድ መንገዶችን ይከፍታል እና እንቅድም ያነሱት ንትርኮች መምጣታቸው የማይቀር ስለሆነ እኔም ያነሳውበት ሐሳብ ለምንድነው አለመግባባትና ግጭት የሚባለው የግድ መሬት ወርዶ ላይሆን ይችላል። መሬት ሲወርድ ወደ አክሽን ይቀየራል አይደለ? ሐሳብ ላይ አለመግባባቶች ሊፈጠሩ ይችላሉ። ከዛ ለምሳሌ ከሐሳቦች መካከል ምርጫው በተያዘለት የጊዜ ገደብ ውስጥ መጠናቀቅ መካሄድ አለበት ብሎ አቋም የሚይዙ የፖለቲካ ፓርቲዎች ይኖራሉ። አይ ከዚህኛው ይልቅ ደግሞ ሀገር ግንባታ ታይ ቀርማለና ነገሮች መረጋጋት አለባቸው የሚሉ ቡድኖች ደግሞ በሌላ መንገድ አለ። ይሄ ሁለቱ አለመግባባት የሐሳብ አለመግባባት የሚፈጠርበት ጊዜ ይሄ ምክር ቤት ይሄኛውን ሃንድል ለማድረግ ስልጣን አለ ወይ የሚል ነገር ነው። እኔ ክሊር እንድታረጉልኝ አይደለም የለውም ስልጣን በዛ ላይ ስልጣን የለውም በሐሳብ ለልና ላይ እንትን የለውም። አላፍነት ያለው ሁለት ፓርቲዎች ማከል ግጭት ተፈጠራል መካሰስ ይመጣል አንዱ ሄዶ ይከሳል በጋራ ምክር ቤቱ ላይ ወይም የጋራ ምክር ቤቱ በአቋቋመ ኮሚቴ ላይ ሄዶ ያመለክታል። አንድ ድርጅት ተነስቶ በሌላኛው ድርጅት ላይ አላስፈላጊ የሆኑ ፕሮፓጋንዳዎችን ወይንም ደግሞ የድርጅቱ አባላትን አመራርን የማጥቃት ሁኔታዎች ከተከሰቱ እነዚያ ጉዳዮች ይታያሉ። እንደዚህ አይነት ችግሮችን ነው የሚፈታው እንጂ ገና ወደፊት በአጀንዳነት ተይዘው ወይን ዋና ዋና ጉዳዮች ላይ ራሱ ቁጭ ብሎ ይዳኛል ማለት አይደለም። ሁለት ሐሳቦች ሲነሱ ወደ ምክር ቤት ተወስደው ምክር ቤቱ ይወስናል ማለት አይደለም። እሱ ተፋጭተንበት ገና የምንወስነው ጉዳይ ነው። ሌሎች ጉዳዮችም አሉ ይኖራሉ። የምርጫውን ጊዜ ማራዘምና አለማራዘም ብቻ ሳይሆን ሌሎችም ጉዳዮች እንደ አጀንዳ ተይዘው ተወያይተንበት በኮንሰንሰስ የምናሳልፈው ጉዳይ ነው። በዛኛው በኮንሰንሰስ ይተላለፋል ውሳኔዎች በተለይ አሁን እንዳልከው ሳንቲኖች ላይ እና የምርጫው የጊዜ ገደብን የሚመለከትና ሌሎች ጉዳዮች ላይ ይሄኛው ኮንፍሊክቶችን ለመፍታት ነው እና ሌላው ደግሞ የመልቲ ፓርቲ ሲስተምን ለማዳበር ማጠናከር ሲስተሙ እስካሁን የነበረው ማልቲ ፓርቲ ሲስተም አልነበረም ማለት ይቻላል። የተፎካካሪ ጠንካራ ተፎካካሪ ፓርቲዎች እንድመሰል እንዲወጡ የመተጋገዝ የመረዳዳት ወይም የመሰባሰብ እንደዚህ አይነት ነገሮችን ያበረታታል አላማው ማለት ነው። ከአላማዎች ያበረታታል እንጂ አይወስንበትም። ይሄን ነው ለማለት የፈለኩ። ተመልካቾቻችን ውይይታችን እንደቀጠለ ነው። ካፍታ ቆይታ በኋላ ተመልሰን እንገናኛለን።